እንደምን አምሽታችኋል ተመልካቾች። አሁን ደግሞ ወደ ምሽቱ የቢዝነስ ዘገባዎች እናልፋለን። ህብር ሙልጌታ አብሬያችሁ ቆያለሁ። በኢትዮጵያ የመጀመሪያ የሆነው ቢግ ፋይቭ ኮንስትራክሽን ኢትዮጵያ የተሰኘው ዓለም አቀፍ የኮንስትራክሽን ንግድ ትርኢት በቀጣዩ ዓመት ግንቦት ወር በአዲስ አበባ እንደሚካሄድ ተገለጸ። የንግድ ትርኢቱን አስመልክቶ ጋዜጣዊ መግለጫ ተሰጥቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዲኤምጂ ከተሰኘው ዓለም አቀፍ የንግድ ትርኢት አዘጋጅ ጋር በመተባበር ሁነቱን እንደሚያዘጋጅ ታውቋል። በንግድ ትርኢቱ ከ100 በላይ የሚሆኑ ዓለም አቀፍ ኮንስትራክሽን ዘርፍ ተዋንያን፣ አገልግሎት ሰጪና የቴክኖሎጂ ድርጅቶች ይሳተፉበታል ተብሏል። ከ6000 በላይ የሀገር ውስጥ ገዢዎችም ይሳተፋሉ። የዚህ ዓለም አቀፍ ኮንስትራክሽን ንግድ ትርኢት በኢትዮጵያ መካሄድ ለሀገሪቱ የኮንስትራክሽን ዘርፍ እድገት የላቀ ሚና እንደሚጫወት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገልጸዋል። መንግስት የኮንስትራክሽን ዘርፍ ውስጥ ያሉ ማነቆዎችን ለመፍታት እየሰራ መሆኑን ሚኒስትሯ ተናግረዋል። በተለይም በአሁኑ ወቅት መንግስት በኮንስትራክሽን ዘርፍ ውስጥ ያሉ ማነቆዎችን ለመፍታት ወሳኝ ስራዎችን እየሰራ የሚገኝ ሲሆን በ10 ዓመቱ እቅዳችንም ዘርፉ ማበርከት የሚያስችለውን ሀገራዊ ሚና እንዲወጣ የተለያዩ ስትራቴጂካዊ አቅጣጫዎችን ተጠቅመን እየሰራንበት እንገኛለን። ከዚህ በተጨማሪም የዘርፉ የ30 ዓመት ፍኖተ ካርታ የተዘጋጀው ሲሆን ይህ ዓለም አቀፍ ኤግዚቢሽን በሀገራችን ኢትዮጵያ መካሄድ ዘርፈ ብዙ ጠቀሜታዎች እንደሚኖረው እናምናለን። ሪፖርተራችን ሂሩት አልታሰብ እንደዘገበችው የንግድ ትርኢቱ በዓለም አቀፍ ደረጃ በዘርፉ ያሉት ተዋንያንን ለማገናኘትና አዳዲስ የንግድ ትስስርን ለመፍጠር የሚረዳ መሆኑን የዲኤም ኤነርጂ ኢንቨንት ምክትል ፕሬዚደንት ቢንግሪሽ ተናግረዋል። ክሪኤቲንግ ወርክሾፕስ ኤንድ ኮንፈረንስስ ኤንድ ብሪንጊንግ ኤክስፐርትስ ኢን ኮንስትራክሽን ቱ ሼር ዜር ኤክስፒሪየንስስ። የንግድ ትርኢቱ ዓለም አቀፍ የኮንስትራክሽን ግብዓት አምራቾች፣ አቅራቢዎችና ነጋዴዎችን በአንድነት የሚያገናኝ ነው። ኢትዮጵያ ፈጣን ኢኮኖሚያዊ እድገት እያስመዘገቡና ከፍተኛ የሕዝብ ቁጥር ካላቸው ሀገራት አንዷ ከመሆኗ ጋር ተያይዞ ኢትዮጵያን የቢግ ፋይቭ አካል በማድረጋችንና የኢትዮጵያን ኮንስትራክሽን ኢንዱስትሪ እድገት ለመደገፍ በመቻላችን ደስተኞች ነን። የሚስተዋለውን የነዳጅ ስርጭት መስተጓጎል ችግር ለመቅረፍ ቁጥጥር ላይ ትኩረት ተሰጥቶ እየተሰራ መሆኑን የነዳጅና ኢነርጂ ባለስልጣን ገለጸ። ችግሩን በዘላቂነት ለመፍታት በቴክኖሎጂ የታገዘ ክትትል ስርዓትን ተግባራዊ ይደረጋል ተብሏል። አባዲ ወይናይ ተጨማሪ አለው። ከሰሞኑ በአዲስ አበባና በሌሎች የክልል ከተሞች በነዳጅ ማደያዎች ረጃጅም ሰልፎች እየታዩ ነው። ከኢቲቪ ቀይ መስመር ፕሮግራም ጋር ቆይታ ያደረጉት የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሰሐረላ አብዱላሂ በአንዳንድ ነዳጅ ጫኝ ቦቴዎች ምክንያት የነዳጅ እጥረት መፈጠሩን ገልጸዋል። ከጅቡቲ ተነስተው ወደ አዲስ አበባና ወደ ተለያዩ የሀገራችን ክፍሎች ወደሚሰማሩባቸው ሩቱን ለማየት ስንሞክር እንግዲህ ቀደም ብሎ የጠቀስናቸው ወደ 200 የሚሆኑ ቦቴዎች እንደውም በችኮላ ስለነበረ የያዝናቸው አብዛኛው ቀናቸው መድረስ ከነበረባቸው ቀናት ዲሌይ ሆኖ ነው ያገኘ ናቸው። በፈረንጆች አቆጣጠር በ24 የተነሱ እንግዲህ የዛን ቀን እኛ ስንይዛቸው በ27 በ28 የነበሩ መግባት የነበረባቸው አብዛኛው ደግሞ አዲስ አበባ ከተማ መግባት የነበረበት እንደነበረ ለማየት ችለናል። ስለዚህ ከዚህ በስተጀርባ በተለይ የታለመለት የነዳጅ ድጎማ ጋር ተያይዞ ሊኖር የሚችል የዋጋ ጭማሪን ተስፋ አድርገው ያሉ አንዳንድ ህገወጥ አካላት እንዳሉ ለማረጋገጥ ችለናል። አሁን ላይ መሻሻሎች እንዳሉ የገለጹት ዋና ዳይሬክተሯ ችግሩን ለመፍታት ከተለያዩ አካላት ጋር በቅንጅት እየተሰራ መሆኑን ጠቅሰው ህብረተሰቡም የሚያደርገውን ተሳትፎ ሊያጠናክር ይገባል ብለዋል። ህብረተሰቡ ጥሩ ነው፣ አሁን ይጠቁማል። በተለይ የቆሙ ቦቴዎችን ሲያይ እዚህ ጋር ለምን ቆመ ብሎም ጥቆማ ይሰጣል፣ ለጸጥታ አካላት መረጃውን ይሰጣል። ከዚህ ቀደም እንዳልኩት ከዚህ ብቻ መጥተው የሚያራግፉትን ብቻ ሳይሆን አራግፎ የሚመለሱትም መንገድ ላይ ቆሙ ነበር። ምክንያቱም ኢንቢትዊን ያለችውን ዲፈረንስ ለማየት እኛ ይሄንንም እንግዲህ ከሚመለሱትም ተመልሰውም ጅቡቲ ጭነው መምጣት ስላለባቸው ይሄን ችግርም ለመለየት ከእኛ ኤምባሲ ጋር ጅቡቲ ካለው ኤምባሲ ጋር ንግግር አድርገናል። እነሱም በየቀኑ ኢናቬሬጅ 300 መኪና መውጣት አለበት የሚለው ላይ እንግዲህ መግባባት ደርሰናል። ወቅት እየጠበቀ የሚከሰተውን የነዳጅ ስርጭት መስተጓጎል ለመፍታት በቁጥጥርና ክትትል ላይ ትኩረት ሰጥቶ እየተሰራ መሆኑን የገለጹት ዋና ዳይሬክተሯ ይህን ችግር በዘላቂነት ለመቅረፍ ቴክኖሎጂ ላይ እየተሰራ መሆኑን ጠቅሰዋል። በዘላቂነት መፍታት የምንችለው ግን የነዳጅ ስርጭቱን በአውቶሜት ስናረገው ነው። በተለይ የነዳጅ ስርጭት ቁጥጥሩን፣ ምክንያቱም አንድ መኪና ከጅቡቲ ይነሳል፣ ተበላሸብኝ ይላል። ሰው ሰራሽ ነው፣ ላይበላሽበትም ይችላል፣ ሊበላሽበትም ይችላል።
ይሄ እንዲህ አይነት ያሉ ቁጥጥር ስርዓቶች በቴክኖሎጂ ካልተደገፉ ምንም መፍትሄ አይኖራቸውም። የታለመለት የነዳጅ ድጎማው ለጊዜው የተፈጠረውን የነዳጅ ጥረት ይቀርፋል ያሉት ወይዘሮ ሳራ አብዱላሂ ድጎማው ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ነው ብለዋል። ከታሪፍ ጋር ተያይዞ ሊገጥሙ የሚችሉን ከትራንስፖርት ሚኒስቴር ጋር እኩል ሁላችንም አናውንስ የምናደርግበትን መንገድ እየፈለግን ያለ ነው። ወደ 174,000 መመዝገብ የነበረባቸው 164,000 ነው የተመዘገቡት። ስለዚህ ስቲል የ10,000 ጋፕ አለ። በኋላው ልክ ወደ ስራው ስንገባ ወደ መዝገባው ያልመጡ አካላት ሊመጡ ይችላሉ። እነዚህ ደግሞ ሳይመዘገቡ ቀርተው የነበሩ እነዚህ ሰርቪስ የሚሰጡ አካላት ደግሞ ወደ ኋላ ሳይደጎሙ ሲቀሩ መሀል ላይ ሊፈጥር የሚችለውን ጋጋታም እና የተወሰኑ መንገራገጮች ሊኖሩ እንደሚችሉ ይሄም ታሳቢ መደረግ ያለበት ጉዳይ ነው። በተለያየ ምክንያት ደግሞ ድጎማ ውስጥ ሊገቡ የሚችሉ ኢሚዲየትሊ ታርጋና ሌሎች ላይሰንስ እያስጨረሱ የነበሩ መኪኖችም ሊኖሩ ይችላሉ ብለን ነው ተስፋ የምናደርገው። መንግስት በአመት ከፍተኛ የውጭ ምንዛሪ ወጪ በማድረግ የነዳጅ ምርትን ከውጭ የሚያስገባ ሲሆን ለተጠቃሚው ድጎማ በማድረግ እያቀረበ ይገኛል። የኦሮሚያ ህብረት ስራ ባንክ በዘንድሮው በጀት ዓመት 3.9 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ባንኩ 9 ሚሊዮን የቁጠባ ሂሳብ ያላቸው ደንበኞች በማፍራት 96.7 ቢሊዮን ብር ተቀማጭ ብር መሰብሰብ መቻሉን ጠቁሟል። ወይንሸት ደጀኔ ተጨማሪ አላት። የኦሮሚያ ህብረት ስራ ባንክ የ2014 በጀት ዓመት የፋይናንስ አፈጻጸሙን አስመልክቶ መግለጫ ሰጥቷል። ባንኩ በ2014 በጀት ዓመት ከ3.9 ቢሊዮን ብር በላይ ትርፍ ማግኘቱን የባንኩ ኦፕሬሽናል ባንኪንግ ምክትል ፕሬዚደንት አቶ ጋዲስ አማሙ ጠቁመዋል። ዘንድሮ የ96.77 ተቀማጭ ገንዘብ መጠን ደርሷል። ይህም ከአምና ተመሳሳይ ወቅት ጋር ሲስተያይ የ36% ጭማሪ አሳይቷል። አጠቃላይ የሀብት መጠንን ስናይ ባንካችን 114 ቢሊዮን ደርሷል። አጠቃላይ ትርፍ ይህም ከንብረት እርጅናና መጠባበቂያ በፊት ያለውን ነው። ይህን ቁጥር የምገልጸው ይህም በቢሊዮን ሲለካ 3.95 ቢሊዮን አጠቃላይ ትርፍ በአመቱ የተመዘገበበት ነው። ይህም ከአምና ተመሳሳይ ወቅት ጋር ሲስተያይ የ65.21% እድገት ያየንበት ዘመን ነው። ባንኩ ከወለድ ነጻ ለሚሰጡ አገልግሎትም ቅርንጫፎችን በመክፈት ከወለድ ነጻ የተቀማጭ ገንዘቡን ወደ 16 ቢሊዮን ብር ማድረሱን አንስቷል። ከወለድ ነጻ አገልግሎት ወይም ከወለድ ነጻ የባንኪንግ አገልግሎትን ስናይ ይህ በዘንድሮ ዓመት ብቻ በተቀማጭ የተሰበሰበ ከ4 ቢሊዮን በላይ ተቀማጭ ገንዘብ ሰብስበናል በዚህ ዓመት። ይህም በአጠቃላይ ከወለድ ነጻ አገልግሎት ተቀማጭ ገንዘብን መጠን ወደ 16 ቢሊዮን ማሳደግ ችለናል ማለት ነው በዘንድሮ ዓመት። ይህም የ35.28% የእድገት መጠን ያየንበት ነው። የኦሮሚያ ህብረት ስራ ባንክ የ2014 በጀት ዓመት የፋይናንስ አፈጻጸሙ ስኬታማ እንደሆነ አቶ ጋዲሳ ገልጸው የባንኩን ተደራሽነት ለማስፋት እንደሚሰራም ተናግሯል። በሁሉም መስክ ጠንክሮ በመስራት በባንክ የስራ አፈጻጸም ስኬት መለኪያዎች የፋይናንስ አፈጻጸም እንዲሁም በባንክ ገበያ ውስጥ ባለው ድርሻ እንደ አምና ሁሉ ዘንድሮም የላቀ ውጤት አስመዝግቧል። በገበሬዎች የተመሰረተ ባንክ ነው። ስለዚህም ብዙውን ቅርንጫፍ የከፈት ነው 80% በላይ ያለው እዛው አካባቢ ላይ ነው ማለት ነው። ስለዚህ በተቻለ መጠን እንደሚታወቀው የኢትዮጵያ ህዝብ ከ110 ሚሊዮን በላይ ያለፈበት ነው ያለው። እስካሁን እኛ የሰራ ነው ገና ነው። እንደ ባንክም ብዙ መስራት የሚጠበቅብን ብለን ነው የምናስበው። የኦሮሚያ ህብረት ስራ ባንክ የአርሶ አደሮችን ምርትና ምርታማነትን ለማሳደግ የሚያግዝ ብድር ማቅረቡን ተገልጿል። የባንኩ አጠቃላይ ካፒታልም 12.2 ቢሊዮን ብር ደርሷል። ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ምሽት ይሁንላችሁ።